ጥያቄው የጠየቁት አቶ አሊ ምሳሌ ማቅረብ ተረት ማቅረብ ይወዳሉ። እና በዚህ ደረጃ ተማሪ ሆነን የተነገረን ተረት የሚያስታውሰኝ አንድ ጠንቋዮችን የሚጠላ አባይ ጠንቋዮችን የሚጠላ ንጉስ ነበር ይባላል። እና አንድ አባይ ጠንቋይ ወደ አቅራቢያው ሲመጣ ያዙልኝ እገርፋለሁ ብሎ አሲዞ ያመጣዋል። አንተ ጠንቋይ ነህ ይለዋል። አዎ ታቃለህ ወደፊት የሚሆነውን ነገር? አዎ። እስቲ መጣቆ ሆነ እኔ መቼ እንደምሞት ንገረኝ አለ ብሎ ጠየቀው። ንጉሱ ይሄን ሲጠይቅ ጠንቋዩ ብልጥ ነበርና እኔ በሞትኩ በማግስቱ ነው የምትሞተው ብሎ ይነገረው። በዚህን ጊዜ ንጉሱ ምንም እንኳን ይሄ ጠንቋይ አባይ ጠንቋይ ነው ብለው በአብዛኛው የሚያምኑ ቢሆኑ ግን አደጋ እሱ በሞተ በማግስቱ መሞት ከሆነ ይህንን አደጋ ከምሸከም ይህን አባይ ጠንቋይ ተሸክሜ ብኖር ይሻለኛል ብለው እየቀለቡት ነበር ኖሩ ይባላል።